ሰላም ጤና ይስጥልኝ ተመልካቾቻችን እንደምን አላችሁ ይህ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ከአዲስ አበባ ስቱዲዮ ነው የሰዓቱን ዜና ይዘን ቀርበናል ከዜናዎቹ ጋር ቢሊሊ ባዩ ነኝ በኢትዮጵያ በኮሮና ቫይረስ የሞቱ ሰዎች ቁጥር 20 ደረሰ በተጨማሪም ባለፉት 24 ሰዓታት ውስጥ በተደረገ 5500 የላብራቶሪ ምርመራ 129 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1934 ደርሷል። ከኮሮና ቫይረስ ጋር በተገናኘ አንድ የ80 ዓመት ሴት ኢትዮጵያዊ የአዲስ አበባ ኗሪ ህይወታቸው አልፏል። ሟቿ ወደ ሆስፒታል ለሌላ ህክምና በመጡ በአንድ ሰዓታት ውስጥ ህይወታቸው ያለፈ ሲሆን በአስከሬን ምርመራ የኮሮና ቫይረስ እንዳለባቸው ተረጋግጧል። በአጠቃላይ በኢትዮጵያ ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 20 ደርሷል። ባለፉት 24 ሰዓታት ውስጥ ቫይረሱ በምርመራ የተገኘባቸው ሰዎች ውስጥ 124 ሰዎች ኢትዮጵያውያን የቀሩት ደግሞ የደቡብ አፍሪካ የተባበሩት አረብ ኤሚሬትስ የአሜሪካ የኤርትራና የሱዳን ዜጎች ሲሆኑ እድሜያቸው ከአንድ እስከ 90 ዓመት የሆኑ 75 ወንዶችና 54 ሴቶች ናቸው ሲል የጤና ጥበቃ ሚኒስቴር አስታውቋል። በደቡብ ክልል የጉራጌ ዞን ኢናሞር ወረዳ ኗሪዎች ለአመታት ምንም አይነት የመዋቅር ጥያቄ ሳይኖረን ከምንኖርበት ወረዳ ወደ ሌላ እንድንቀየር መንግስት አስገደደን ሲሉ ቅሬታ አቀረቡ። የጉራጌ ዞን አስተዳዳሪ በበኩሉ አከባቢው ለመንግስት አገልግሎት ተደራሽ ባለመሆኑ ነው ብሏል። ተጨማሪ አለን። በደቡብ ክልል ከቅርብ ጊዜ ወዲህ በተደረገ የመዋቅር ማሻሻያ ከ40 በላይ ወረዳዎች በአዲስ መልክ ተዋቅረዋል። የአካባቢው ህዝብ በጠየቀው መሰረት የጉራጌ ዞን ኢነርና ማፌት ወረዳነት ጥያቄም ተመልሷል። ነገር ግን መንግስት በዚሁ በጉራጌ ዞን ኢናሞር ወረዳ ከ50 ሺህ በላይ የሚሆነው የመገር ህዝብ ፍላጎትን መሰረት ባላደረገ መልኩ አዲስ ወደ ተዋቀረው ኢነርና ማፌት ወረዳ እንድንጠቃለል እየተደረግን ነው ሲሉ የአካባቢው ነዋሪዎች ቅሬታ ያቀርባሉ። ትልቁ ጥያቄ ህዝቡ በነበረበት ወረዳ መገልገል አለብኝ ነው። በቃ ትልቁ ጥያቄያችን። ሌላ ምንም ልባት አልጠየቅን። ሌላ የመብት ጥያቄ የለን። የድንበር ጥያቄ የለን። ያለን ምንድን ነው? በነበርንበት ወረዳ መቆየት አለብን። ድሮ በነበርንበት ወረዳ መሰረት ድንጋይ ሲያስቀምጡ፣ የወረዳ ምክር ቤት ሲያዋቅሩ፣ ወረዳ ሲያስመርቁ፣ ማህተም ሲያሳትሙ ራሳቸውን ችለው ነው ያደረጉት። እነዚህ ነገሮች ተጨረሱ በኋላ መጋቢት ወር ላይ እኛ ላይ ሰራዊት ማዝመት ጀመሩ። በግድ መምጣት አለባችሁ ተብሎ ማለት ነው። በግዳጅ ነው የምትወጡት ነው። በግዳጅ ነው የምትወጡት። አዲሱ ወረዳ ኮታ ስለሚያንሳቸው ለዛ ማሟያ ተብሎ ለእኛ ታስቦ ሳይሆን ለዛ ማሟያ ተብሎ መውጣት አለባችሁ ተባለ። መብቱ በአጠቃላይ ህገ መንግስታዊ መብቱ፣ የዜግነት መብቱ፣ በአጠቃላይ ሰብአዊ መብቱ ተገፋ። ዘጠኝ ቀበሌ ገበሬ ማህበርና አንድ የከተማ አስተዳደር 10 ናቸው። ስለዚህ እነዚህ ህዝቡ እንግዲህ ከ55000 በላይ ነው፣ ከ50000 በላይ ነው። አልተጠየቀም፣ አልፈለገም። ካለሁበት ከነበርኩበት ከገነባሁት ማህበራዊ ትስስሬን ኢኮኖሚያዊ ትስስሬን ከመሰረትኩበት አልወጣም። ወጥተህ ታኮ መሆን አለብህ ለኤነርና ለማፌድ ታኮ መሆን አለብህ እየተባለ ነው። የአካባቢው ነዋሪዎች ወደ አዲስ ወረዳ ለመቀላቀል ፍቃደኛ ባለመሆናችን ምክንያት ቀበሌዎች ከመንግስት መዋቅር ውጪ ሆነው መቆየታቸውን ተናግረዋል። ከዚሁ ጋር በተገናኘ ተገቢውን ግብር ለአዲስ ወረዳ ትከፍላላችሁ በሚል ግንቦት 14 ቀን 2012 ዓ.ም በመንግስት በኩል በተወሰደ እርምጃ በርካቶች መቁሰላቸውንና ለእስር መዳረጋቸውንም ገልጸዋል። በ14 ምንም ሳይነግሩን ምንም ሳያውያዩ ግብር ትገብራላችሁ ብለው እንኳን ምክር ቢሰጡን ወይንም ንሸሽ ነበር ወይ አንድ ነገር እናደርግ ነበር። ምንም ሳይታሰብ ወርዶ የጥይት ናዳ ነው የወረደ። ይኸው አራት ሰዎች ቆስለው ይሆኑ፣ ግማሹ ጥቁር አንበሳ ነው ያለው፣ ግማሹ ተደብድቦ እዛ ነው ያለው፣ የተወሰኑ ወጣቶች ታስሮ እዛ ሚቄ ነው ያሉት። እኛም ጫካ ውስጥ ነው ያለው። የዘመድ ለቅሶ አንወጣም። አንድ ሰው እንትን ቢል መንገድ አንሄድም። በልዩ ኃይል ልዩ ኃይል ወረዱት ደግሞ ህግ ለማስከበር እንጂ እንደዚህ ሰላማዊ ሰው ማፈን ከመንግስት የተወሰነ ሳይሆን ለራሳቸው ስልጣን አድርጎ ያ አመራሩ ራሱ በመራቸው መሰረት ጫካ እየሮጡ ነው። ወጣቱ ጫካ ነው ያለው። አሁንም ወጣቶች ስደት ላይ ናቸው። ህዝቡ ጫካ ውስጥ ነው ያለው አብዛኛዎቻችንም። እኛም አሁን ስንት ኪሎ ሜትር አቋርጠ ነው የመጣ ነው። እኛም ስደት ላይ ነን። ጉዳዩን በተመለከተ ለዞኑና ለክልሉ መንግስት አቤቱታ አቅርበናል ያሉት ነዋሪዎቹ ችግሩን ከመፍታት ይልቅ ወደ ኃይል እርምጃ በመገባቱ በርካቶች መታሰራቸውንና ሌሎችም ወደ ጫካ ገብተዋል ሲሉ ተናግረዋል። ጫናዎች አሉ። የባለስልጣን ጫና አለብን። ከላይ ጀምሮ የባለስልጣን ጫና አለበት እና በየወቅቱ ደግሞ ምንድን ነው የሚሉት
تبدلات شوال بدل عشان نقول مفسيه بقيت على شالم بدل عشان مفسيه بقيت على شالم إيه أنا وسويت هذا شوال تبالي ما عندي بقدر عندي بارس عشان نقدرن بدل فلس ما شوال تبالي تبدلات شوال عندنا بخاصي كفلات شونا وتو خاصي كفلات شو إني من فلقة وزاف قيد رنجي عند زاف خاصي يا خاصي من فلقة خمسة شهيد بلا يالك أناو من قست يالك أناو أريت أبيت بلن زونم هيدن بزي سومن سنهد ندم سيكوبن يشني كامن أشوبت جيبو كلامن أشوي راس أشوب قد يبلون ملاش ستن بفيت كان برو من قست جمرو وردام براسو فلاغوت كل لزونا أسرار الفول زوننا كل لان إجنا قانتون بفيت كان برون أسرار የጉራጌ ዞን ዋና አስተዳዳሪ አቶ ማመር ጀማል በበኩላቸው ወደ ኢነርና ማፌት ወረዳ እንዲጠቃለሉ በተወካያቸው በኩል አወያይተናል ብለው አከባቢው ለመንግስት አገልግሎት ተደራሽ ባለመሆኑ ነው ብለዋል። ከሰባ ቀበሌ በላይ በመኖሩ በአካባቢው ህብረተሰብ ከፍተኛ የሆነ መጉላላት ይገጥመው ነበር። ብዙ ርቀት እየሄደ አገልግሎት ያገኝ ስለነበር መንግስት ይህን ችግር ለመፍታት መዋቅሩ ጥናት አጥንቶ ከየተወካዩ ከማህበረሰቡ ተወካዮች ጋር ወይ ከምክር ቤት ጋር ውይይት በማድረግ ለሶስት እንዲከፈል የወሰነ ወረዳ ነው። ይቆታል ወረዳዎችን በራሳቸው ይዘው በየምክር ቤታቸው ይህን የማጽደቅ ስራ ሰርተዋል። አደረጃ የተመስረት የመንግስት ስራ ነው። የመንግስት ሚና ነው። መንግስት አደረጃጀት መዋቅሮች ይከፍታል። ጤና ቢሮ ውሃቢሮን ሲከፍት መንግስት ለህዝቡ አገልግሎት ለመስጠት ነው የሚከፍተው። ይሄኛውም ከዛ ኮንሴፕት ነው። ስለዚህ የተከፈለበት መሰረታዊ ምክንያት ህዝቡን በተለያየ መንገድ ህዝብን መንግስት እያገኘ ያወያያል። ስለዚህ አንዱም ከተወካዮቻቸው ጋር መወያየት ነው። ስለዚህ የወረዳ ሲከፈል በወረዳው በነባሩ ምክር ቤት ቀርቦ በምክር ቤቱ ጸድቋል። የሚኒስትሮች ምክር ቤት የ2013 በጀት ዓመት የፌደራል መንግስት ረቂቅ በጀት 476 ቢሊዮን ብር እንዲሆን ውሳኔ ያሳለፈ። ምክር ቤቱ ባካሄደው 84ኛ መደበኛ ስብሰባ በ2013 በጀት ዓመት ለሚከናወኑ ስራዎችና አገልግሎቶች የሚውል አስፈላጊው በጀት ተመድቧል። በዚህም ለፌደራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ እንዲሁም ዘላቂ ልማት ግቦች ማስፈጸሚያ ድጋፍ ነው ተብሏል። በዚህም ለፌደራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ እንዲሁም ለዘላቂ ልማት ግቦች ማስፈጸሚያ ነው ተብሏል። በጠቅላላ 476 ቢሊዮን 12 ሚሊዮን 952,445 እንዲሆን የቀረበው ረቂቅ በጀት ምክር ቤቱ ከተወያየበት በኋላ ተቀብሎ ይጸድቅ ዘንድ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። የኮሮና ቫይረስ ግዜ ተጠብቆ የሚጠፋ ወረርሽኝ በመሆኑ ህብረተሰቡ ካላስፈላጊ ጭንቀት ራሱን በመጠበቅ የጥንቃቄ መልእክቶችን እንዲተከብር የአይምሮ ስፔሻሊስትና የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር ዳዊት ወንድማገኝ አሳሰቡ። ዶክተር ዳዊት ወንድማገኝ የማን ምን አለ ዝግጅት እንግዳ ሆነው በነበራቸው ቆይታ በኮሮና ወረርሽኝ ብዙ ሰው ሊታመም ቢችልም ይድናል፣ ጥቂቶች ደግሞ ሊሞቱ ይችላሉ፣ ወረርሽኙም ግዜውን ጠብቆ ይጠፋል ብለዋል። በመሆኑም ህብረተሰቡ ከጭንቀት ይልቅ ጥንቃቄ ላይ በማተኮር ራሱን ከበሽታው እንዲጠብቅ መልእክት አስተላልፈዋል። የመጀመሪያው መረጃ መቆጠብ ነው። ራስን መቆጠብ፣ አንድ የመረጃ ምንጭ መጠቀም፣ ስለህመሙ ከሆነ ስለህመሙ አንድ የመረጃ ምንጭ፣ ትክክለኛው የመረጃ ምንጭ መጠቀምና ከሱ ውጪ ሌላ አለመስማት ነው። ይሄን ያልኩት ሳይሆን በጥናት የሚያረጋግጥ ተረጋግጦት እነዚህ ነገሮች ነው። ምናቀው ነገር መረጃውን ካንድ ምንጭ ታገኘዋለህ፣ ሌላው አያስፈልግ። አንደኛ እሱ ነው። ሁለተኛ ከሌሎች ሰዎች ጋር ስለሚሰማን ፍርሃትና ጭንቀት መነጋገር፣ ሁላችንም የሚያስፈራ ነገር ስለሆነ ይሄ ነገር እኮ እኔን አሳስቦኛል ቢይዘኝስ፣ እናቴን ቢይዘው አባቴን ቢይዘው ብለን ውስጣችን ያለውን ፍርሃት መነጋገር ከሌላ ሰው ጋር ማለት ነው። ሶስተኛ በምንፈራና በሚጨንቀን ጊዜ የለመድ ነው ከዛ ምን ወጣባቸው መንገዶች አሉ። ለምሳሌ መጠጣት እንደዚህ መሳሰሉት አንዳንድ ሰዎች ከሱ መቆጣ ይሄ ሊሆን ስለማይችል እሱም በንግግር እና በመወያየት መተካት እነዚህ ሶስት ነገሮች ካረጉ ሰዎች ያልፉታል ደና ነው የሚሉት። የህክምና ባለሙያዎች ተገቢው ጥንቃቄ አይደረግልንም፣ በህክምና ስራችን ወቅት ቫይረሱን የምንከላከልበት የህክምና ግብዓትን በአግባቡ አይቀርብልንም ሲሉ ቅሬታ ያነሳሉ የተባሉት ዶክተር ዳዊት ችግሩ መኖሩን አንስተው ሁኔታውን አብራርተዋል። ሁሉም ሰው የመጨረሻውን ደረጃ መከላከያ ማግኘት መቻል አለብኝ የሚል ስሜት ይኖረዋል። የዚህ ግን መሰረታዊውን ችግር ልንገርህ። የዚህ መሰረታዊው ችግር ኮቪድና ነን ኮቪድ ወይም ኮቪድ ያልሆኑ ሆስፒታሎች ተብሎ ተለየ። እኛ ለምሳሌ ነን ኮቪድ ሆስፒታል ነን። ነን ኮቪድ ሆስፒታል ስለሆነ
ባን ሁሉንም ህክምና እናከማለን ምክንያቱም ያ ጋር ያሉ አገልግሎቶች ሊቋረጡ የማይችሉ ስለሆኑ በጣም የሰፋ የማህበረሰብ ወረርሽኝ ካለ በስተቀር እኛ ጋር ህክምና አይደለም ነው ኮቪድ አይታከም ነን ኮቪድ ነው ከተባለ በኋላ ግን ምን ሆነ እነዚህ መከላከያ የምትላቸው ነገሮች በጠቅላላ ኮቪድ ለሚባሉት ቦታዎች ሄደ ብዙ ህክምና የሚሰራው ብዙ ተጋላጭነት ያለው ነን ኮቪድ ኮቪድ ያለውን ህክምና የሚሰጥባቸው ተቋማት ላይ ስለዚህ ሲጀመር ይሄ አስተሳሰቡን ተከትሎ የመጣው መከላከያ ያለው ሰው መከላከያ ያለው ኮቪድ ላለበት ብቻ ይሄድ ወይም ደግሞ በአብዛኛው ወደዛ ይሄድ የሚለው አስተሳሰብ ስተት ያለበት ነው ማን ይሄን የሚወስነው የበላይ አካላት ናቸው የሚወስኑት ጤና ሚኒስቴር የማህበረሰብ ጤና ኢንስቲትዩት ናቸው ይሄን የሚወስኑት ስለዚህ ምን ቁጥሮች የሚያመለክቱት ነን ኮቪድ የሆኑ የህክምና ተቋማት በብዛት የህክምና ባለሙያዎችም እንዲሁም ፔሸንቶችም ታማሚዎችም ኬዝ እየተገኘባቸው ይገኛል እሱ ነው ከመገኘቱ አይቀርም እሱ አስተሳሰብ ችግር አለበት ነው ይላል ያለው ቆኛ ይሄ መቅረት ያለበት ነው ምክንያቱም በመርመር በማትችልበት ሁኔታ ማለት ነው ሁሉንም ሰው መርመር በማትችልበት ሁኔታ ኮቪድ ሆስፒታል የሚሄድ ሰው ህመሙ ተጽፎበት ነው የሚሄደው ኮቪድ ተብሎ ነው የሚሄደው ስለዚህ ሲመጣ እኔ እንደ ባለሙያ ምን ማድረግ እንዳለብኝ አውቃለሁ ለኮቪድ የሚደረገውን ጥንቃቄ አደርጋለሁ ነን ኮቪድ የሆነ ቦታ የሚመጣ ህመምተኛ ኮቪድ ይኑሮ አይኑሮ አማቀው ነገር የለኝም ስለዚህ የበለጠ ተጋላጭነት አለኝ የበለጠ ተጋላጭነት ላለው ቦታ ምርመራ በእንደልብ በማይገኝበት እንደኛ አይነት ነባራዊ ሁኔታው ስትኖር እንደ ሀገር ማለት ነው መከላከያ ከኮቪዱ በተሻለ መጠን ማመቻቸት ያለብን ለነን ኮቪዱ ነው ግን ጤና ባለሙያውን ለመከላከል ብቻ ብላ አይደለም በኮቪድ ከሚሞትብህ ሰው ይልቅ ኮቪድ ሳይኖርበት ህክምና እየፈለገ ግን መከላከያ ባለመኖሩ ውጤት ማግኘት ባለመቻሉ የሚሞትብህ ብዙ ሰው አለ ሌላ ህመም ያለው ሰው እሱ ነው ሊያሳስበን የሚገባው ስለዚህ ይሄ አሰራሩ በጠቅላላ ከእንደገና መከለስ ያለበት ነው ነን ኮቪድ የሚሰራባቸው ቦታዎች ላይ የሚሰሩ ጤና ባለሙያዎች ያላቸው ተጋላጭነት የበለጠ ስለሆነ ያንን ተጋላጭነታቸውን የሚመጥን የመከላከያ አቅርቦት ሊሰጣቸው ይገባል። ይሄ በየስብሰባው ምን ለው ነው ያለቆቻችን ሁሉ የምናለቅስበት ነው የምንለምንበት ነው ለምንን አባካቹ እንትን ስጡን ማነው ስሙ 95 ስጡን ይሄንን አድርጉልን በየቀኑ የምንለምንበት ጉዳይ ነው የሚሰማን ሰው ያስፈልጋል ይሄ ፍለፊት ነገር ሁለተኛ አከፋፈሉ ላይ ያለህን ደግሞ አከፋፈሉ ላይ ችግር አለ ቁጥሩ ትንሽ ስለሆነ ለሁሉም ልሰጠው አትችልም ስለዚህ መወሰን አለብህ ማለት ነው ያ ውሳኔ ደግሞ አርቲፊሻል ነው ተወሰነው ተጋላጭነቱ የውጤቱን ባላወቅበት ሁኔታ የሁላችንም የሁሉም ሰው ሁሉ ተጋላጭነቱ ይሄ ከዚህ የምትለየው ስለሌለ ማለት ነው ግን አርቲፊሻል ይሆነው ነው እንደዚህ በ ቱቦ የሚያስገ በግሮሮ የሚያይዘው እንደዚህ የሚያረክሰው እንደዚህ የሚያረክሰው አርቲፊሻል አርገን ነው የምናሰራጨው በጣም መከላከል የሚችሉትን ቃዎች ማለት ነው ሶስተኛ ደግሞ ያመለካከት ጤና ባለሙያዎች ይሄ በጤና ባለሙያዎች ሳይድ ማለት ነው አመለካከት ሁሉም ሰው አንድ አይነት አያስፈልገው እንደየ ተጋላጭነቱና እንደየ ስራው አይነት የተለያየ መሆን አለ ዘገባው የባልደረባችን ጌራጌታቸው ነው። በአዲስ አበባ አባሪ አካባቢ ወጣቶች የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ በተፈጠረው የደም እጥረት የሰው ህይወት ለመታደግ በማሰብ ደም ለገሱ። ወጣቶቹ የአባይ ግድባችን የህልውና ደማችን ነው በሚል መሪ ሐሳብ በዛሬው ዕለት ደም ለግሰዋል። ደም ያጡ ወገኖቻችን ምንታደገው ደም በመለገስ ስለሆነ ወረርሽኙ ምንም ሳያስፈራራን ራሳችንን ረቀታችንን በመጠበቅና ማክፋችንን አድርገን እንትን በማለት ወገኖቻችንን ከሞት እናቶችን ህፃናቶችን ከሞት ለመታደግ ዝግጁነቱ ስላለን ነው። እዚህ ከኮቪድ-19 ቫይረስ ስርጭት ጋር ተያይዞ ብዙ ሰዎች ደም ከመለገስ የተቆጠቡበት ያው ከፍራቻ አኳያ በዚህም ከአደሙ ብዙ ደም የሚያስፈልገው ወገኖቻችን ብዙ ችግር ያጋጠማቸው ስለሆነ ቢያንስ ለወገኖቻችን መረስ አለብን ያይ ደግሞ ባላችንም ስለሆነ ያ ነገር ነው ያነሳሳው እንደሚታወቀው የአባይ ግድብ ሀገራችን ለዘመናት ሳትጠቀምበት የቆየችበት ትልቅ
በረከታችን ነው። አሁን ላይ ደግሞ ግድቡ በማለቂያው ሰዓት ላይ የውጪ ኃይሎች ብዙ ተጽዕኖ ያደረሱ ስለዚህ አባይ ደግሞ ከጻነስ ከዋቂ የተራራበት ደሙ ሰጥቶ ያገኘው ነገር ትብብር ያደረገበት ስለሆነ ልክ ደማችን አባይ እንደ ደማችን ስለሆነ ለዛ ነው ይሄም ቲሸርቱ ላይ የምታዩ አባይ ደማችን ነው የሚለው ከዛ ጋር ገናኝተው የአባይ ግድባችን በደማችን የተገነባ በመሆኑ ማንኛውም ዜጋ የሚጠበቅበትን ሁሉ እንዲወጣ ሲሉም ጥሪ አቅርበዋል። ከዚህ በኋላ በአባይ ያለመጠቀም ለዚያም ብዙ ዋጋ ተከፍሎበት እንደኔ ይመስለኛል ለሁሉም ማሳብ ከዚህ በኋላ ማንም ወደ ዓለም የማይልበት ነገር ስለሆነ ሁላችንም ለአባይ የሚደረገውንም በዚያው አጋጣሚ እንደውም ጎን ለጎን ለአባይ የሚደረገውንም ከመንግስትም ጎን ከሚመለከታቸው አካላት ጋር በጋራ በመሆን መስራት ተጠበቅብናል። ይሄ ፖለቲካ የሃይማኖት የሌላ ጉዳይ አይደለም። አባይ የሁላችንም የኢትዮጵያን ጉዳይ ስለሆነ ማለት ነው። ማንንም ሰው ደም በማጣት መሞት ስለሌለበት ሌላ ማካባብ ያለ ወጣትም እናትም አቅሙ የፈቀደ ሁሉ ደም ቢለግስ በጣም ደስ ይለኛል። እመመክረው ደም ዛሬ ወረርሽኙን በመፍራት እንደውም ደም የሚለግሱ ሰዎች እንዳነሱ ነው በሚዲያ ምን ሰማው። ግን በጥንቃቄና ከልብ በመነጨ ስሜት ጥሩ ስሜት ኖሮ ማንንም ሰው ደም ቢሰጥ ደስ ይለኛል። ወጣቶቹ ከመጣ ወረርሽኝ በመጠንቀቅ የዜጎችን ህይወት ለመታደግ ሁሉም ዜጋ የበኩሉን እንዲወጣ ጠይቀዋል። በተለይ ወጣቶች ትንሽ ከሌላው የማህበረሰብ ክፍል ግንዛቤያቸው ከፍ ያለ ደረጃ ነው ያላቸው። ስለዚህ ይሄንን በመጠቀም ከፊት ነው መቅደም ያለባቸው። ከፊት ቀርሞ እንደዚህ አይነት በጎ ተግባር አላማ መሳተፍ አለባቸው። አው የኔ ደም ንጹህ ከሆነ አንድ የተጎዳ ኢትዮጵያዊ ወገኔን ለማትረፍ ነው የተነሳሳውትና እጅግ በጣም ደስ ይለኛል። ከባድ ነው ያባይ እንግዲህ ወንዙና ያባይ ደግሞ ድልድይ አንድ ራሱን የቻለ ደም ነው። ተመልካቾቻችን የሰዓቱ ዜና እስካሁን ነበር። ከቀሪ የኢሳት መሰናዶቻችን ጋር በያላችሁበት መልካም ቆይታ።